እናትና አባት ቅድስና ለልጅ መሰረት ነው። ድንጋይ ላይ ተኝቶ ያድራ ድንጋይ ተአዝሎ ይሰግዳል እንደገና ደግሞ ድንጋይ ተሸክሞ ይቀመጣል። ዲያብሎስን አሳደደው ይላል። ዲያብሎስን ከማን አሳደደው ሲባል ከሰው አይምሮን ያሳደደው። ጌታ ኢየሱስ ክርስቶስ በዕለተ ዓርብ እኮ ነው ሆምጣጤ የጠጣው ብለው እሳቸው ደግሞ ኮሶና ሐሞቱን ይቀላቅሉና አርባሪ ይጠጡት ነበር። ነብይን በነብይ ስም የተቀበለ ጻድቅን በጻድቅ ስም የተቀበለ ዋጋው አይጠፋበት። ባሉን ምናከብረው በሽብሻቦ በልልታ በጸናጽል በከበሮ ስለሆነ ይህ ደግሞ በጾመ ኢየሱስ መከበር አይችልም። አይ እኔ ለእግዚአብሔር ተስያለሁ ራሴን ለመቤታችን ሰጥቻለሁ በዚህ ዓለም ላይ ሚስት አላገባም ከናንተም ጋር አልኖርም የወንድሙ የሆነውን ነገር ሁሉ የማይመኝ ከክፋት የራቀ ጻድቅ ይባላል። ስናከብር ራሳችን እንደምንከብር አውቀን መምጣት አለብን። አሁን እነሱ የከበሩ ናቸው፣ እኛ ክብር አንጨምርላቸው። ተሳልመው ቀጤማ ገዝተው ዕቃ ገዝተው ወደ ቤታቸው የሚመለሱ ገበያተኞች አሉ እና ምንም እነዚህ ጥቅም አላገኙም ማለት ነው። ጉልበቱም የእግዚአብሔር መሆኑን ረስቶ፣ ግንባሩም የእግዚአብሔር መሆኑን ረስቶ ልብሴ ይቆሻል ብሎ አመዱን ወይም ጭቃውን በመጸየፍ ሳይሰግድ የሚሄደው ብዙ ነው። እውነት ለመናገር መተህ ዝም ብለህ ስለ በዓሉ ክብር ሲነገር ሳሰማ ተሳልመህ ብቻ አትሄድ ማለት ነው። ራእያችን የተዋህዶ ሃይማኖታችንን ማስፋፋት፣ ቤተ ክርስቲያናችንንም መጠበቅ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ስሜ መጋቢ አዲስ ዳንኤል አለባቸው እባላለሁ። የማገለግለው በአዲስ አበባ ሀገረ ስብከት በቀጨኔ የምዕራፈ ቅዱሳን ሰገነት ቅድስት ኪዳነ ምሕረት እና አቡነ ዜና ማርቆስ በስብከተ ወንጌል ኃላፊነት ነው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል የእማማ ሚዲያ መስራችና የበላይ ኃላፊ። መልካም። እንግዲህ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ የተሰቀለ መጋቢት 27 ቀን አርብ መሆኑ ይታወቃል። ወደ ጥቅምት 27 መጥቶ የተከበረበት ምክንያት ስለ ሁለት ነገር ነው። አንደኛ መጋቢት 27 ሁልጊዜ የሚውለው በጾመ ኢየሱስ ውስጥ ነው እና በጾመ ኢየሱስ ውስጥ ደግሞ አባቶቻችን ቀኖና ሲቀንኑ ስራ ሲሰሩ ዝማሬ በሽብሻቦ እንዳይቀርብ፣ ከበሮ እንዳይመታ፣ ጸናጽል እንዳይሰማ በመቋሚያ ብቻ በዝማሜ ቃለ እግዚአብሔሩ እንዲቀርብ ስራ ሰርተዋል። ለምን ከተባለ የትርምት የጾም የሐዘን ጊዜ ስለሆነ ነው። ምክንያቱም ጌታችን ኢየሱስ ክርስቶስ ጾሙን ሲጾመው ወደ ገዳመ ቆሮንቶስ ገብቶ ከዘረጋ ሳያጥፍ ከቆመ ሳይቀመጥ ሳይበላ ሳይጠጣ 40ውን ቀን ጾማል። ያንን ለማሰብ እሱ ወደ ከተማ እየተመላለሰ ወይም የተለያዩ ስራዎችን እየከወነ እንዳልጾመ ሁሉ በጾመ ኢየሱስም ሌላ ስራ አይሰራም። በቤተ ክርስቲያን አገልግሎት ሁሉ የሚፈጸመው በመቋሚያ በዝማሜ ብቻ ነው እና በዜማ ብቻ ነው። የጌታችን የኢየሱስ ክርስቶስ ስቅለቱ ለእኛ መድኃኒት ለእኛ ህይወት ስለሆነ እንደውም ዮሐንስ አፈወርቅ ይትባረክ እግዚአብሔር ዘሰሜ ህማማተ ወልዱ ክብረ ወስባተ፣ የልጁን መከራና ሞት ለእኛ ደስታና ክብር ያደረገ እግዚአብሔር ይመስገን ይላል። የእሱ መከራ ለእኛ ደስታ ነው፣ የእሱ ሞት ለእኛ ህይወት ስለሆነ በዓሉን የምናከብረው በሽብሻቦ በልልታ በጸናጽል በከበሮ ስለሆነ ይህ ደግሞ በጾመ ኢየሱስ መከበር አይችልም። ስለዚህ የመጋቢት 27ቱ ወደ ጥቅምት 27 መጥቶ እንዲከበር አባቶቻችን ወሰኑ ማለት ነው። ይሄ
አንደኛው ነው ሁለተኛው ደግሞ አባቶቻችን ሲወስኑ ጌታችን ኢየሱስ ክርስቶስ ከእናቱ ከቅድስት ድንግል ማርያም ጋር ሆኖ በሚያዝያ ተነስተው ወደ ግብጽ ሀገር የገቡት ግንቦት 24 ቀን የደረሱ ያ ስደታቸው የተጀመረው በበጋ ነው ነገር ግን መቤታችንንም አበባ ይላታል ጌታችን ኢየሱስ ክርስቶስንም አበባ ይለዋል እንዲሁም ደግሞ መቤታችንን አበባ ሲል ጌታችን ኢየሱስ ክርስቶስን ፍሬ ይለዋልና በዚህ በአበባው ወቅት በአበባው ዘመን የጌታችን የመድኃኒታችን ኢየሱስ ክርስቶስ ስደቱ እንደሚታሰብ ሁሉ የኛ ድህነት ደግሞ የኛ ለኛ መድኃኒት የሆነው ከጽንሱ ጀምሮ ነው በጽንሱ የጀመረው የማዳን ሥራ በመስቀል በዕለተ ዓርብ ስለተፈጸመ ጠቅለል አድርጋ ቤተክርስቲያን የተቀበለውን ጽዋቶ መከራ ሁሉ መስቀል በማለት ተጠራዋለች በራእየ ዮሐንስ ምዕራፍ 12 ቁጥር 1 ጀምሮ እንደምናነበው መቤታችን ይዘው ተሰዳለች ወደ ግብጽ መጥቷል ያ ስደቱ መስቀል ነው ያ ስደቱ መከራ ነው ያ ስደቱ መድኃኒዓለም የሚሰኝበት አንዱ ነው ስለዚህ ስደቱም ራሱ ለኛ መድኃኒት ነው ወበጉየቱ አጉየው ለዲያብሎስ በመሰደዱ ዲያብሎስን አሳደደው ይላል ዲያብሎስን ከማን አሳደደው ሲባል ከሰው አይምሮን ያሳደደው የሰውን አይምሮ ተቆጣጥሮ ጣዖት ያስመለከ ኃጢአት ያሰራ ይኖር ስለነበረ ዲያብሎስን አሳደዶታል ስለዚህ አሁን ዲያብሎስን ሲያሳደደው ከአይምሮአችን ላይ ለኛ መድኃኒት ሆነ ማለት ነው መድኃኒት ነው ማለት ነው እና አባቶቻችን በጥቅምት 27 ስደቱንም አብሮ እንዲታሰብ አባ የተባለ መድኃኒዓለም ኢየሱስ ክርስቶስ ደሙን አፈሶ ስጋውን ቆርሶ ስላዳንን አባ በነግራችን ላይ ትንቢተ ኢሳይያስ ምዕራፍ 11 ቁጥር 1 እንስናነብ ተወጽ በትርም ስሩ እሴ ወይ አርግ ጽጌም ጉንዱ ከእሴ ስር በትር ትወጣለች ከበትሪቱም አባ ይወጣል ይላል በትር የተባለች እመቤታችን ናት ምእመናን ሁሉ በአማላጅነቷ የሚደገፋት ከሷ አባ ይወጣል የተባለ ደግሞ ክርስቶስ ነው ለምንድነው አባ የተባለ ሲባል ደሙን አፈሶ እኛን ስላዳነ ነው ደሙን ስለሚያፈስ አባ ተብሏል መድኃኒዓለም ኢየሱስ ክርስቶስ የማህሌት ጽጌ ደራሲ አባ ጽጌ ድንግል ያቦነ ዜና ማርቆስ ደቀ መዝሙር ናቸው አቦነ ዜና ማርቆስ አስተምረው አሳምነው ያጠመቋቸው አባ ጽጌ ድንግል ማህሌት ጽጌን ሲያዘጋጁ በየሳምንቱ የማይቀር ማህሌት ጽጌ አለ ዘታቅፊ ወለህፃንኪ ጽጌ ጻዓዳ ወቀይህ ይላሉ ነጭና ቀይ አበባ የሆነ ልጅሽን ታቅፈሽ ወደልኛ ነይ ይላል ነጭና ቀይ ነጭ ሲል ባህረ መለኮቱን ለመግለጥ ነው በመሐሌ መሐሌ ወልድ እሁየ ጻዳ በመለኮቱ ወቀይ በትስቢቱ ተብሏል በመለኮቱ ነጭ ተብሏል ወቀይ በትስቢቱ ደሙን አፍስቶኛን ደሙ ስላዳነ የኛን ስለጋ ስለለበሰ ቀይ አበባ ተብሏልና ቀይም ነጭም አበባ የሆነ መድኃኒዓለም ኢየሱስ ክርስቶስ ስደቱ ለኛ መድኃኒት ስለሆነ ስደቱ ለኛ ህይወት ስለሆነ አብሮ ስደቱን ለማሰብ ሌላው ደግሞ ከዚሁ ጋር አብሮ የማይለየው የእሱ ወዳጅ ሆኑት አቡነ መብዓጽዮን በጥቅምት 27 ቃል ኪዳን የሰጠበት ቀን ነው ረፍታቸውም ቀን ነው ስለዚህ ቃል ኪዳን የሰጣቸው በየለቱ አርብ አርብና በየወሩ መታሰቢያውን ያደረጉ ብዙ ተጋድሎ በስሙ ያደረጉ ስለነበረ አብሮ መታሰቢያ እንዲሆንላቸው ስደቱም እንዲታሰብ እንደገና ደግሞ በመጀመሪያ እንዳልኩት በጾመ ኢየሱስ ትርምት ሱባኤ ጸሎት ሐዘን እንጂ ሽብሻቦ እልልታ በከበሮ በጸናጽል ማመስገን ስለሌለ አባቶቻችን የመጋቢት መድኃኒዓለም 27 ወደ ጥቅምት 27 መጥቶ እንዲከበር ወስነዋል ማለት ነው። በጣም ጥሩ ነው። እንግዲህ አቡነ መብዓጽዮን ከመድኃኒዓለም ጋር ያላቸው ግንኙነት የተለየ ፍቅር ነው። አቡነ መብዓጽዮን በገላቸው እንደምናነበው የእናታቸው ስም ጽዮን ትኩና ይባላል። የአባታቸው ስም ደግሞ ሀብተ ጽዮን ይባላል። እነዚህ ሁለቱ ባልና ሚስቶች እግዚአብሔርን የሚወዱ እግዚአብሔር የሚወዳቸው ለእግዚአብሔር የሚታዘዙና የሚገዙ ነበሩ እና እግዚአብሔር ልጅ ቢሰጠን የተባረከ ልጅ ቢሰጠን እግዚአብሔርን የሚያገለግል ለእግዚአብሔር የሚገዛ ጥሩ ልጅ ቢሰጠን አሉ። ስሙን መብዓጽዮን ብለን እንጠራለን አሉ። እግዚአብሔር ደግሞ ጸሎታቸውን ልመናቸውን ሰማና
ወንድሊ ሰጣቸው በቅንነት በታማኝነት አሳደገው ከፍ ሲል ያው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን እንዳለችው ተውፊት ወይም ስርዓት አስተማሩት ዳዊት ቅዳሴው ሁሉንም ተምሮ ለድቁና ደረሰ በድቁናም ሲያገለግል ድምጹ እጅግ ሰዎችን የሚማርክና ልዩ ነበር እናት አባቱ እንደማንኛውም ልጅ ሚስታጩለት እና አግባ ሚስታግብተ እኛም አያት አንተም አባት ሆነ ማየትን ፈልጋለን ብለውት ነበርና አይ እኔ ለእግዚአብሔር ተስያለሁ ራሴን ለመቤታችን ሰጥቻለሁ በዚህ ዓለም ላይ ሚስት አላገባም ከናንተም ጋር አልኖርም እኔ እግዚአብሔር ወደ ጥራኝና እግዚአብሔር ወደ መለከተኝ እሄዳለሁ ስለዚህ አንብያላቸው እነሱም እሺ እንግዲህ የእግዚአብሔር ምርጫ የእግዚአብሔር ጥሪ ከሆነ ምን እናደርጋለን ከመጸለይ በቀር ምን እናደርጋለን ብለው ተውት እሱም እየጸለየ በዛ ባገልግሎቱ ቦታ ያለ የመድኃኔ ዓለምን የመከራ እያሰበ ድንጋይ ላይ ተኝቶ ያድራል ድንጋይ ተአዝሎ ይሰግዳል እንደገና ደግሞ ድንጋይ ተሸክሞ ይቀመጣል ስቃውን ሌሊትና ቀን እያሰበ ይኖር ነበር እናም መጨረሻ ላይ አንድ የበቁ አባት አገኘና በላሁን ከዚህ በኋላ ቅስና ተቀበላለህ ባንተ ቡራኬ ባንተ ቃል የሚፈወሱ በጣም ብዙ ናቸው አሉትና ነገሩት እንግዲህ በመንፈስ ቅዱስ ተቃኝተው ማለት ነው መባጽዮን ደግሞ ወደ ቅስናው ቦታ ሄዶ ከሊቀ ጳጳሱ ካቡነ ገብርኤል የቅስና ማዕረግ ተቀብሎ ቄስ ሆኗል ከዛ ቅስናውን ከተቀበለ በኋላ በመቤታችን ከልደቷ እስከ እረፍቷ ያለውን በዓል እንደገና ደግሞ ተሳቱ ወይም ዘጠኙን የጌታ የኢየሱስ ክርስቶስን በዓላት በልዩ ሁኔታ ያከብር ነበር ይዘክር ነበር ኋላ መጨረሻ ላይ በሚሰጠው ጸጋ በሚሰጠው በረከት እየተቃኘ እየሄደ የመድኃኔ ዓለም ፍቅር ልዩ ሆነበት እስከ 7 ቀን ድረስ የመድኃኔ ዓለምን ዝክር ያዘከረ በመድኃኔ ዓለም ስም ይዘክራል ያ በመድኃኔ ዓለም ስም የሚያዘጋጀው ጸበል ጸዲቅ ራሱ ሙት አስነስቷል አጋንን ታውጥቷል ለምጽ አንጥቷል ብዙ ተአምራት ተደርጎበታል እንግዲህ ከመድኃኔ ዓለም ጋር ያለው ልዩ ፍቅር ይሄ ነው መልካም አባታችን ቃለት ያሰማልን ከእናት አባቱ ተነስተ እስከ መድኃኔ ዓለምን እስከ መዘከርና ከሱ ጋር ስለነበረው ግንኙነት በሚገባ ነው ገለጡልን እንደው አንዳንድ ነገሮችን ለመጨመር በመጀመሪያ ያሳቸው ብለዋል ለሱ ቅድስና መሰረት የሆኑ እናትና አባቱ ናቸው የእናትና አባት ቅድስና ለልጅ መሰረት ነው የነሱ መልካምነት ለሱ መልካምነት ይሻገራል ክፋትም ይሻገራል መልካምነትም ይሻገራል ስለዚህ ሀብተ ጽዮንና ጽዮን ትኩና ምን ያህል ደጋግ ሰዎች እንደሆኑ እግዚአብሔርን የሚፈሩ ለልጃቸው መሰረት የጣሉ ናቸው እና ብዙ ጊዜ እግዚአብሔርን የሚፈሩ ሰዎች አባታችን መካን ይሆናሉ ይሄ መጽሐፍ ቅዱስንም ስናነበው በጣም ይገርም ነው እንደው አንዳንዶቹን እንኳን ብናያቸው ሳራን መውሰድ እንችላለን መካን ነበረች ግን እግዚአብሔርን ትፈራዋለች ታከብረዋለች አንዳንድ ጊዜ ሰው ነውና ስተት ሊፈጠር ይችላል ያው እግዚአብሔር መጠበቅ ሲገባት ከአጋር ልጅ እንዲወልድላት አብርሃምን አሳልፋ በመስጠቷ እሷም ተፈትናለች ከሷ የተወለደው እስማኤልም ፈተና ሆኖባት ነበር እና በመጨረሻም ከልጅ ከይስሐቅ ጋር ሞረስ የለበት ማስወጣልኝ ሁሉ እስከማለት ደርሳለች ሳራም ቆይታ የወለደችው ልጅ ይስሐቅ የተባረከ እግዚአብሔር የሚወደው ልጅ ነው ያለ
ሐና መሳሙኤል በመጽሐፈ ሳሙኤል ምዕራፍ 2 ላይ እንደምናነበው በጸሎቷ ሁሉ የሚመካ በእግዚአብሔር ይመካ ጸና ልቤ በእግዚአብሔር ልቤ በእግዚአብሔር ጸና ወተላለ ቀርኔ በአምላኬ ወመዳኔ በአምላኬ በመዳኔቴ ቀንዴ ከፍ ከፍ አለ ማለት ስልጣኔ ክብሬ ደግ ልጅ ሰጥቶኝ ክብሬ ከፍ ከፍ አለ ብላስ ከመናገር ድረስ የደረሰችው በመጀመሪያ መካኑና የኖረች ናት ቤተ መቅደስ ዳ ስትጸሊ ካህኑ ኤሊ አንቺ የወይን ስከር ሳይወጣልሽ ለምን መጣሽ እዚህ ብሎ ሲነግራት እኔ ሰካራም ሴት አይደለሁኝም ተስፋ የባሰኝ ነኝ ልጅ በማጣት የተጎዳውኝ ነኝ ብላ ነግራው እሱ መርቆ እንደምትወልድ ነገራት ከዚያ በኋላ ሳሙኤልን የመሰለ ደግ ልጅ እግዚአብሔር ገና በብላቴናነቱ ሳሙኤል ሳሙኤል ብሎ የሚያናገረው ሳሙኤልን ወለደች ወደ እነ ዘካርያስም ስንመጣ ከዘካርያስ ከካህኑ ዘካርያስ እና ከቅድስት ኤልሳቤት ከብዙ ምክነት ዘመን በኋላ የመጣው እንግዲህ ዮሐንስ መጥምቅ ነው ጌታውን ያጠመቀ ልዩ ሰው ነው የወለዱት እኔ መካኑ ነው የሚቆዩ ሰዎች ምክነታቸውን ሳያማረሩ ተስፋቸውን እግዚአብሔር አድርገው አይ መካኑናል አንቺም ወደ ሌላ እኔም ወደ ሌላ እንሄድናን ተፋተን ተለያይተን እስኪ ከሌላ እንወልድ እንደሆነ እንየው ሳይሉ እግዚአብሔርን ተስፋ በማድረግ ሲቆዩ እንደ አይነት የተባረከ ልጅ አገኛሉ። እናቡነ ተክለ ሃይማኖትን እናቡነ ዜና ማርቆስን ገላቸውን ስናለብ ይሆ ነው ታሪኩ። እና ወደ አባታቸው ወደ አቡነ መባጽዮንም ስንመጣ እናት አባቶቻቸው መካን ነበሩ በብዙ ጸሎት የተገኙ አባት ናቸው ከተገኙ በኋላ እንግዲህ አባታችን ታሪኩን እንደተረኩልን ከተወለዱም በኋላ በቤታቸው ልዩ ይደረግ ነበር። እንደውም አንድ ቀን ካህን እንግዳ መጥቶ ቤታቸው አደረ እናድሮ ያ ሰው ሁልጊዜ ሲዞር ይዟት የሚዞር ስለ ማርያም ነበረችው ሲተኛ ደግሞ በራስ ጊዮ አስቀምጧት ይተኛል እንትጠብቀው ነገር ግን ነሱ ቤት እንዳደረ ረስቷት ሄደ ከዛ አቡነ መባጽዮን ህፃናቸው ብላቴና ናቸው ሲያዩት አንስተው ቅፍ አድርገው ማንንም እንዳይወስድብኝ አልሰጥም አሉ ይላል ገላቸው እንግዲህ የሰው ገንዘብ ቤት ይወድቆ ብሎ አብተ ጽዮንም አባታቸው በጣም ያዘኑ ሳለ ያንን ካህን አገኙትና ከቤቴ ቃጥለ ሄዳል እና መውሰድ ይገባል ልጁ ያገኘው ልጅ ለኔ ብቻ ነው የሚሆን ይላል እንብያለ ግን ቀምጭ አስቀምጨዋለሁ አሉት አይ ለኔ እኔ ጋር መሆን ብትፈልግ ኑሮማ አረሳትም ነበር ስለዚህ ለርሱ ነው የምትገባ አይሆንም በቃ ለሱ ስጡልኝ ብሎ እንደሰጠው አሁን ይሄ ምን ይላል ለምቤታችን ያላቸውን ፍቅር ያሳያል ማለት ነው ሰውየው ካህኑ ረስቶ እንዲሄድ እሳቸው እንዲያገኛት ከዚያ በኋላ ያችን ስለ ማርያም ጥለው አይሄዱም አንገታቸው ላይ ይዝ አድርገው ይዟት ይዞሩ ነበር ይላል ይሄ አሁን ታምር ነው የተደረገ ታምር ነው ሌላው አባታችን እንዳሉ እጅግ መድኃኒዓለም ይወዱስ ስለነበረ በአምሳለ ሕፃን እየተገለጠላቸው አቅፎ ይስሙት ነበር እንደ ሕፃኑ ነው ይገለጠላቸዋል አቅፎ ይስሙታል አሁን የተባረከ ሰው የሚያደርገው ነው እንጂ ማንኛውም የኔ ቢጤ ያደርገው ቅድም አባታችን እንደነገሩ ዝክር ይዘክሩ ነበር ለየት የሚያደርገው በቃ ፍቅራቸው እየጨመረ ሲሄድ አርብ ሁልጊዜ ጌታ ኢየሱስ ክርስቶስ በዕለተ አርብ እኮ ነው ሆምጣጤ የጠጣው ብለው ሳቸው ደግሞ ኮሶና ሐሞቱን ይቀላቅሉና አርባ ይጠጡት ነበር መራራ ሐሞት ስለኔ መጠጣቱን ጠጥቷል ብለው ያንን ለማሰም ማለት ነው በዚህ ሁሉ ፍቅራቸውን ይገልጡለት ነበር እሱ ለኔ እንደሞተ እንደመከራ እንደተቀበለ እኔም ይሄን ማድረግ አለብኝ ይላሉ። ዝክር በመዘከር ጊዜ ደግሞ ንፍሮ ያነፍሩና ጠላ ይጠምቁና ወደ ግቢያ ይዘውተው ወደ ግቢያ ለሚወጣው ሰው ሁሉ ስለ መድኃኔዓለም ይያሉ ይዘክሩ ነበር። ስለዚህ እርሱም ወደዳቸው። እንግዲህ ሲወዱት የማይወድ መቼም የለም። እርግጥ ነው አስቀድሞ ወደናልና እኛን ወደዋለን ያለን ዮሐንስ በመልእክቱ። አስቀድሞ ይወደደን እሱ ነው። ወሶበ እንዘ ጸሩ ነና ተሳሃለነ በሞተ ወልዱ ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 5 ላይ ጣላቶቹ ሳለን ስለኛ ሞተ ነው የሚለው ገና ጣላቶቹ ሆነን ሳለን እኮ ሳንታረቅ በሞቱ ከታረቅነው በኋላ ማለኛ ልዩ ክብር ነው ያለው ግን አስቀድሞ ነው ወደደን እና አስቀድሞ ይወደዳቸውን አባቶቻችን ያንን ያሰቡ ያልእሳሉ እንደውም እኒ አባታ አቡነ መባጽዮን ሞቱን ያሰቡ ግርፋቱን ያሰቡ እጅ ያልእሱ ስለነበረ አይናቸውም ጠፋ ይላል እና በዚህ ጊዜ መቤታችን ብሪታይን አምጥታ ሰጠቻቸው ቀየረችላቸውና ማየት ቻሉ ይላል ይህን ሁሉ በማድረግ ከመድኃኔዓለም ጋር ያላቸው ግንኙነት እጅ እየጠለቀ ነው እና በዚህ ምክንያትም ነው እኮ እሱ ራሱ
አርባ ነፍሳትን እንዲያወጡ ይወርቅ ዘንግ ሰጣቸው ምንም ምን ኃይል ቢሆንም እኔ እንዲወጡ ፈቃዴ ቢሆንም ግን ባንታማካኝነት እንዲወጡ በዚህ ይወርቅ ዘንግ ነፍሳትን 40 አውጣ ብሎ ፈቀደላቸው አወጡ ይህ ሁሉ የተሰጣቸው ለሱ ካላቸው ቀረቤታ ለሱ ካላቸው ፍቅር ነውና እኛም ሁላችን ወደ እግዚአብሔር ብንቀርብ ምን ፈልገው ሁሉ ይሆንልናል ለማለት ነው። መልካም ጻድቅ የሚባል ምን ሲሰራ ነው ወይስ ምን ሲሆን ነው? በመጀመሪያ ጻድቅ የሚለውን ብናብራራው ጥሩ ነው። ጻድቀ እውነተኛ ሆነ ይላል ግሱ። ጻድቅ ማለት እውነተኛ ማለት ነው እንግዲህ ትርጉሙ። ስለዚህ እውነትን የሚናገር ከሆነ ሐሰትን የሚጠላ ከሆነ ሐሰት የማን ስለሆነ ይዲያብሎስ። ዲያብሎስ በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ጌታችን ኢየሱስ ክርስቶስ እንደነገረን ዲያብሎስን ስማሐሳዩ እቱ ወአወሃ ለሐሰት ሐሰተኛ የሐሰት አባት ነው የሚለው የሐሰት መገኛ የሐሰት ነቅ ከራሱ አንቅቶ የተናገረ ዲያብሎስ ነው። ስለዚህ ሐሰትን የማይናገሩ ከሐሰት ጋር ህብረት የሌላቸው ሰውን የማይጠሉ ሰውን በሰውነቱ የሚያከብሩ ጻድቃን ይባላሉ። ስለዚህ የመጀመሪያው ጻድቅ የሚባለው እውነተኛ የሆነ ማለት ነው። ሐሰትን የሚጠላ እውነተኛ ሲሆን የማን ይሆናል? የክርስቶስ። ሐሰተኛ ሲሆን የዲያብሎስ። በዮሐንስ በመልእክቱ የእግዚአብሔር ልጆችና የጋኔን ልጆች በዚህ ታወቁ ናቸው አለ። በምን በምን? ክፉ ነገር በማድረግ የዲያብሎስ ልጆች በዚህ ይታወቃሉ። የእግዚአብሔር ልጆች ደግሞ ሰውን በመውደድ መጀመሪያ መውደድ ሰውን እግዚአብሔርን ይወዳሉ። እግዚአብሔርን በሚወዱበት ፍቅር ሰውን ይወዱታል። ምክንያቱም እግዚአብሔርን ወዳለው ይላል ወንድሙን የሚጠላ ከሆነ እግዚአብሔርን አልወደደው። ያ የኦሪቱ ጸሐፊ ጌታችን ኢየሱስ ክርስቶስን ከሕግጋት ሁሉ የትኞቹ ናቸው የሚበልጡ ብሎ ሲጠይቀው የመጀመሪያዋ አፍቅሮ ለእግዚአብሔር አምላክከ በኩሉ ልብከ በኩሉ ኃይልከ በኩሉ ሊናከ በፍጹም ልብ በፍጹም አፋሳብ በፍጹም ነፍስህ በፍጹም ሊና እግዚአብሔር አምላክህን ውደደው ወካልታይ እንተትመስላ አፍቅር ቢጸከ ከመነፍስከ ዳግመኛ ምችን የምትመስላት ወንድምህን እንደራስ አድርገው ውደድን በእላ ክሌቲ ትዛዛ ተሰቅሉ ሁሉ ኦሪቶ ነቢያት በእነዚህ በሁለቱ ትዛዞች ኦሪትም ነቢያትም ተሰቅለዋል ማለት ተጠቅለዋል። ስለዚህ ጻድቅ ሲባል እውነትን የሚናገር ወንድሙን የሚወድ የወንድሙ የሆነውን ነገር ሁሉ የማይመኝ ከክፋት የራቀ ጻድቅ ይባላል። ይሄ አንዱ ነው። ሁለተኛ ጻድቅ የሚባለው ደግሞ ይሄንን ሁሉ የፈጸመ ሆኖ ከሰው ተለይቶ በበዓት ተከቶ ድምጻራዊትን ጸባአጋንንትን ታግሶ በበረሃ በፍርኩታ በየገዳሙ የሚኖሩ አባቶች ደግሞ እነዚህ ጻድቃን ይባላሉ። አሁን የጻድቅ የሚባሉት እውነትን ከሚናገሩት ጋራ ስራቸው ማን ይሆነ? እግዚአብሔር ማመስገን ብቻ ይሆነ። ሌላ ምንም ነገር የሌላቸው። እንደውም አንዳንዶቹ ጻድቃን እኮ ክፉም ያናገር ሰው እየመጣ ሲያስቸግራቸው ድንጋይ ይጎረሱ። አባጋቶን ድንጋይ ይጎረሰ ለዓለምን ነገርም ነው። ምስጋና ሲሆን ብቻ ትምርት ሲያስተምር ጸሎት ሲጸልይ እና ለቁመተ ስጋ ያህል ምግብ ሲመገብ ድንጋውን ይወጣዋል ካፉ። ካልሆነ ግን ድንጋይ ይጎርሶ ነው የኖረው። እና ጻድቃን ምን ልላቸው? እውነትን የሚናገሩ ሐሰትን የሚጠሉ እግዚአብሔርን የሚወዱ ዲያብሎስን የሚረቁ ኦሆ በልው ወለ እግዚአብሔር ወንበየሩ በልው ወለ ጋኔን ቅዱስ ያዕቆብ በመልእክቱ እግዚአብሔርን ሽበጀበሉት ጋኔንን ግን እንቢመሉት ወይ ጎይ ምንየከሙ ከናንተን ይሸሻል የሚለውን ይዘው እግዚአብሔርን ሽብለው የሚታዘዙ ጋኔንን ግን እንቢ የሚሉ ማለት ሐሳቡን የማያደርጉ በየገዳሙ በየፍርኩታው በየተራራው ለእግዚአብሔር ብቻ ምስጋና ያቀርቡ እየሰገዱ የሚኖሩ እነዚህ ጻድቃን ይባላሉ። በጣም ጥሩ ጥያቄ ነው። እንግዲህ በማቴዎስ ወንጌል ምዕራፍ 10 ቁጥር 40 ላይ ያለው ነው። እግዚአብሔር ያዘዘው ትእዛዙ እንዲህ ነው የሚለው፣ ነብይን በነብይ ስም የተቀበለ ጻድቅን በጻድቅ ስም የተቀበለ ዋጋው አይጠፋበት፣ ዋጋውን አያጣም። እንግዲህ ከፍርድ ቀን የሚያድን ይሄ ነው ትልቁ ነገር። በማቴዎስ ወንጌል ምዕራፍ 25 ቁጥር 34 ላይ ብራብ አበላችሁኝ፣ ብጠማ አጠጣችሁኝ፣ ብታረዝ አለበሳችሁኝ፣
بتامم تيجك أشون انقدر هني بمتاع تقبل أشون إن أنت يا بات يا بركان ورزال عالم هيوت قبونه يه ست أوتا أني أرهرون دوم إن أنت أرهرو أشون يميلون يا متى سو هلو أرهرو هنديوان أملاكاتش أرهرو هنو أهون انقدر أهون مباس إيوان إيهنو يساروت مالتنو تلكون نقر إيزوان لمن سو هلتنا قرالو حيمانوت النام مقبار مقبار كحيمانوت حيمانوت كمقبار كتلاقي أيهون سلازم مقبار ميتاين يأمنتو مقلجة يأمنتو سنة واقع يمياقين يبب إيه سراسلوانا نقريه سجكن يميسارو سواج ملكا ميسار هلو هيمانو تاتشوني قلت هلو ذكريا ذكر هلو مزواتي ساد هلو بقونا قل يادر قلو ياباتو تشاتشنن سراعات كتكتا زاريم نقم تانا قوريا من قصة سمعت يمن نور سبت يه سرعات يه مقبارناو يه عيمانوتناو يه چي بيتا كريستيان بزيخ يما توق أسنات يتوبيا أرتودوكس تواهدو بيتا كريستياننا يتوبيا ويان يتساسرو يتقامدو سلوهونو بزيخ تمسكرو لنا لمسلنيال ملكام انجري عندما تقالي اباتاچن ابونا مباصيون يهن كله كفصموا والا انجري تكمت 27 نفساتن كسيول اندياوطو قال كيدان يتقبلوبت قن نو عرفتاچون بزيو قن نو بركاتاچو يدربن انالو انيا اون بعالاتن سناكبر مهون يالبن انديت نو ميلون تناغري لچرس سناكبر ራሳችን እንደምንከብር አውቀን መምጣት አለብን አሁን ነሱ ይከበሩ ናቸው እኛ ክብር አንጨምርላቸው የሆነ ነገር እንጨምርላቸው አለን በቅዳሴ ማርያም መጨረሻ ክፍል ላይ የሚታችንን ቅዳሴ የሚቀድስ መይታችንን የሚያመስግን አይምሰለው እሱ ራሱ ይመሰገናል ይከብራል እንጂ የሚሰሙትም ሁሉ ይመሰገናሉ ይከብራሉ እንጂ ይላል እና እግዚአብሔርንም ሆነ መብታችንን ቅዱሳን መላእክት ጻድቃን ሰማያታት ሁሉ በአላቸው ስናከብር ምን ከብረውኛ ነን ምን ከብረውኛ ከሆነ ደግሞ ወደ ቤተክርስቲያን ስንመጣ ራሳችንን ጠብቀን መምጣት አለብን ብዙ ጊዜ ምን ስተው እዚህ ላይ ነው በመጽሐፈ መክብብ ምዕራፍ 3 ቁጥር 1 ላይ ወደ እግዚአብሔር ቤት በርክ ጊዜ እግረን ጠብቅ የጠይባንንም ትምርት ለመስማት ቅረብ ይላል ስለዚህ ወደ እግዚአብሔር በአላትን ልናከብር ስንመጣ ሆይ ሆይታ ጭፈራ እንደው ዝም ብሎ ደርሶ መልስ እንዴ ደርሶ መልስ ምን ይለበትም የመጣው ለማስቀደስ ነው የመጣው ክብር ለማግኘት ነው የመጣው ከቅዱሱ ክብር አግኝተህ ተባርከህ ለመሄድ ነውና እግርህን ጠብቅ ሲል እግረ ልቡናን ከዚያም ከዚያም ማይርገጥ ማለት ነው ልብ ቀጥ ብለህ ቅዳሴውን አስቀደስ በረከቱን አግኝ የጠይባንንም ትምርት ለመስማት ቅረብ ሲል መተህ ዝም ብለህ ስለባሉ ክብር ሲነገር ሳሰማ ተሳልመህ ብቻ ትይር ማለት ነው አሁን ችግሩ መሳለም ይባለውን አባታችን ሰው አልተረዳው ቤተክርስቲያን ተሳልመን እንምጣ ሲባል እንዲህ ብሎ ስሙ መሄድ ብቻ አይደለም ተሳልሙ መሄድ ማለት በመጀመሪያ ሶስት ጊዜ ሰግደን መሬት ነክተን ነው ማለት ነው ግንባራችን መሬት ነክተን ነው ምን ሰግደው ሶስት ጊዜ ሰግደን ወደ ቤተ መቅደስ እንገባለን ይሄ መሳለም አንዱ ማለት ነው ሁለተኛ መሳለም ከዚሁ ጋር የሚተቀለለው እናስቀድሳለን ስጋውን ደሙን እንቀበላለን ትምርተ ወንጌል እንሰማለን ከዚያ እቱ ሲባል ወደ ቤታችን እንሄዳለን እቱ በሰላም ግቡ ሲባል ወደ ቤታችን እኮ አለም ግቡ ያለን ዲያቆኑ ለጊዜው ወደ ቤታችን ነው ግን ማነው ምስጢሩ ይሄ አይደለም እናንተ የተሳለማችሁ ማለት ቤተክርስቲያንን ጀነሳችሁ ለእግዚአብሔር የሰገዳችሁ ያምልኮ ስግደት የሰገዳችሁ የንስሐ የገባችሁ የቆረባችሁ ያስቀደሳችሁ ወንጌል የተማራችሁ እናንተ ከኃጢአት ነጻ ሆናችኋልና በሉ በሰላም ወደ ገነት ግቡ ይያለን ነው ያንን ለማግኘት ግን
በርላይ ቁመን ብቻ እንዲህ ብሎ እንደም በጉልበቱም የእግዚአብሔር መሆኑን ረስቶ ግንባሩም የእግዚአብሔር መሆኑን ረስቶ ልብሴ ቆሽሻል ብሎ አመዱን ወይም ጭቃውን በመጽየፍ ሳይሰግድም ይሄዱ ብዙ ነው እነት ለመናገር። ስለዚህ ስንመጣ የጠይባንን ትምርት ለመስማት ቀረብ እንዳለ ጠዩ ሰሎሞን ትምርተ ወንጌል ሳንሰማ መሄድ የለብን ባላትን سناከብር ማለት ነው። ምክንያቱም ስለ ቅዱስ ሊነገረን ነው ታሪኩን ይተረክልን ነው በቅዱስ የሚገኘው ክብር በቅዱስ የሚገኘው ጸጋ ከእግዚአብሔር ጋራ በቅዱሳን አማካኝነት መገናኘት እንደሚቻል ልንማር ነው። ሳንማር ተሳልመን ብቻ ማለት እጅነስተን መሳለም ሊባል አይችልም። እጅነስቶ ዝም ብሎ ለተልእሶው እጅ እንደሚነሳ ባንገት እንዲብሎ መሄድ ይሄ ተገቢ አይደለምና በዓላትን سناከብር ራሳችንን እንወቅ። እንደመጠንቀቅ ያለ ነገር የለም። መጠንቀቅ ራስን መጠበቅ እንደውም መጠንቀቅ እኮ የክርስትና ዋና ባህሪው ነው። ክርስቲያኖች ሲጠነቀቁ ነው ክርስቲያን መሆናቸው የሚታወቀው። ለሥርዓቱ ሲጠነቀቁ፣ ለአምልኮቱ ሲጠነቀቁ፣ እግዚአብሔርን በመፍራት ሲጠነቀቁ፣ ለቅዳሴው፣ ለወንጌሉ፣ ለእያንዳንዱ ሲጠነቀቁ ክርስቲያን መሆናቸው ይታወቃልና በዓላትን سناከብር በሚገባ ሆነን እየተማር ልናከብር ይገባል ለማለት ፈልጋለሁ። ወደ ተመልካቾቻችን በእውነት መምራችን ጥሩ አብራር ተዋል ቃለ ህይወት ያሰማልን። እንግዲህ እኔ የምመለው ምንድነው በተለይም ታቦት ሲወጣ የቅዱሳኑ የእግዚአብሔር ክብር ሲገለጥ ጥሎ መሄድ ተሳልመው ቀጤማ ገስተው ወቃ ገስተው ወደ ቤታቸው የሚመለሱ ገበያተኞች አሉ። እና ምንም እነዚህ ጥቅም አላገኙም ማለት ነው። ጥቅሙ እልልያል ታቦቱን አክብረን አውጥተን አስገብተን ነው መሄድ ያለብን። እና እንግዲህ ይሄ የጥቅምት 27 የመድኃኔዓለም በዓል ትልቅ በዓል ነው። ስለዚህ እናቶች፣ አባቶች፣ እህቶች፣ ወንድሞች አምላካችን ትእዛዝ ሰጥቶናል፣ መመሪያ ሰጥቶናል። ይህንን ደግሞ ወደ ተግባር የቀየሩ ደግሞ ቅዱሳን ናቸው፣ ጻድቃን ናቸው። እነዚህ ጻድቃን ቅዱሳን የተገበሩትን እኛም ወደ ተግባር ለውጠን ተከትለን መንግሥተ ሰማያት እንድንገባ እግዚአብሔር ይርዳን።